ፊደልን በትክክል መቁጠር ሳይጀምሩ ገና በለጋነት እድሜ ከትምህርት ገበታ የመለየት ክፉ ልማድ። በደቡብ ክልል ጌዲኦ ዞን ገደብ ወረዳ ነዋሪዎችና ወጣቶች በዛች መንደር ለአመታት ከትምህርት የሚገኝን እውቀትና ልማት ታዳጊዎችና ወጣቶች ተነፍገው ቆይተዋል። ምክንያቱ ደግሞ ትምህርት ቤትን ፍለጋ ከቀያቸው ወጥተው የሚያደርጉት አድካሚ ጉዞና ተከትሎት የሚመጣው ዘርፈ ብዙ ፈተና ነው። መንገዱ ሩቅ ነው። ልጆቹ በዝናብ ጊዜ እንጨቶቹን እየተሸከሙ ምግብ እየተሸከሙ ያው በጣም ድካም ነበረ። በዛ ችግር ነው። ደርሶ መልስ 50 ብር ነው ይከብዳል። እና በዛን ኬዝ አሁን እኔ ራሱ አሁን ገና 10ኛ ክፍል ተማሪ ነኝ። እያቋረጥን ሲመቸን እየተማርን እንደዛ ነው እንግዲህ የነበረው ነገር። በአካባቢው ወጣቶች ትምህርትን ለማቋረጣቸው ምክንያቱ ግልጽ ቢሆንም ይህን ችግር ሊፈታልን የቻለ አካል ባለማግኘታችን በቁጭት ማሳለፍ ግድ ሆኖብናል ይላሉ። ብዙ ተማሪዎች ነበሩ ቁጭ ብለው በየቤታቸው ማለት ነው። ምክንያቱም የገንዘብ ጥረትም አለ። በትምህርት በጣም ወደ ኋላ እንዲቀሩ ካደረገው ነገር እንግዲህ በአቅራቢያ በቂ ትምህርት ቤት ካለመኖሩ የተነሳ ነው ብዬ ነው የሚያስበው። በተለያዩ የሀገሪቱ አካባቢዎች ትምህርትን ከተማሪው ደጅ ማድረስ እቅዱን ተግባራዊ እያደረገ የሚገኘው የቀዳማዊት እመቤት ጽህፈት ቤት ዛሬ ላይ የብዙ ታዳጊዎችንና ወጣቶችን የመማር ተስፋ እየቀጠለ ለቤተሰብም እፎይታን መስጠቱን ቀጥሏል። ጽህፈት ቤቱ በጌዲኦ ዞን ገደብ ወረዳ ያለውን ችግር ተመልክቶ በጥቂት ወራት ውስጥ የሁለተኛ ደረጃ ትምህርት ቤትን ገንብቶ ለማህበረሰቡ አስረክበዋል። ጌዲኦ ዞንና አካባቢው ተፈጥሮ የሰጠችውን ጸጋ በትምህርት ታግዛችሁ ወደ ተሻለ ልማት እንድትቀይሩ ወጣቶችን አደራላለሁ ሲሉ በስፍራው ተገኝተው መልእክትን ያስተላለፉት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ከትምህርት የሚገኝን ልማት እውን ለማድረግ ወጣቶች በጽናት እንዲማሩ አሳስበዋል። አሻሞ ደሞችም ውብ የሆነች ምድር በጣም ታምር ምድር ናት፣ ገነት ናት ብያለሁ እኔ። ከዚህ የበለጠ ደግሞ ተፈጥሮ እንደዚህ አድርጎ የሰጠውን ደግሞ የተማረ ሰው ደግሞ ከዚህ በላይ አድርጎ መያዝና ማሳመር ይችላል። በዚህ በተሰራላችሁ ትምህርት ቤት እንድትማሩ መልካም ዜጋ እንድትሆኑ ምኞቴ ነው። ትምህርት ቤቱ የእናንተ ነው። በጥንቃቄ ይዛችሁ በጽዳት ይዛችሁ አዝጄ ሌላ ሰው ሳትጠብቁ ከመንግስት ሳትጠብቁ ራሳችሁ እያጸዳችሁ ለትውልድ የሚሻገር እንድታረጉ ለእናንተ አደራ ማለት እወዳለሁ። ክብር ቀዳማዊት እመቤት ላበረከቱልን ታላቅ ስጦታ በክልሉ መንግስት በተጠቃሚ ማህበረሰብና በራሴ ስም በታላቅ አክብሮት ምስጋና እንዳቀርብ ይፈቀድልን። እንኳን ደስ አለን። ጽፈት ቤቱ በክልሉ ያስገነባቸው ትምህርት ቤቶች 30 ሚሊዮን ብር ወጪ የተደረገባቸው ሲሆን በጌዲኦ ዞን ገደብ ወረዳ የተገነባውን ጨምሮ በቅርቡ የሚያስመርቃቸው በሸካ ዞን ማሻ ወረዳና ደቡብ ኦሞ ዞን ሀመር ወረዳ ትምህርት ቤቶች ይገኛሉ። ጽፈት ቤቱ በክልሉ ብሎም በመላ ሀገሪቱ እያከናወነ ያለው የትውልድን ነገ የሚያስተካክልና ብቁ ዜጋን የሚፈጥር በመሆኑ አሻራው ዘመን ተሻጋሪ ነው ሲሉ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ገልጸዋል። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ህዝባቸውን ለማገልገል እድል ካገኙበት ደቂቃ ጀምሮ ጊዜ ሳያጠፉ የትምህርት እድል ላላገኙ ዜጎቻችን የብርሃን መንገድ ለመክፈት የቻሉ የላቀ ሀሳብ ባለቤትና ጀግና የህዝብ ልጅ መሆናቸው በተግባር አሳይተውናል። በትምህርት ቤቱ ምረቃ ላይ ከልጆቻቸው ጋር ያገኘናቸው አባት ትምህርት ቤቱ ለአካባቢው ማህበረሰብና ለታዳጊዎች ብርሃን ያሳየ ነው ሲሉ ገልጸዋል። የኔ ገና ሁለተኛ ክፍል የሚማር አለ፣ አንደኛ ክፍል፣ ሶስተኛ ክፍል የሚማር አለ፣ ስድስተኛ ክፍል የሚማር አለ፣ ሰባተኛ ክፍል የሚማር አለ። አሁን 9ኛ የቀባች ያላት አሁን ወደዚህ የምትመጣው እነዚህ ሁሉ ወጪ ምንም ልገምት አልችልም። አሁን 9ኛ ክፍል ነው የተማርኩኝ። ዘጠኛኛ ክፍል እዚህ ነው የሚቀጥለው። አሁንም እኔ ግን አመሰግናለሁ። ሌላ ነገር አለ። እንደዚህ ተገንብቶ በእንደዚህ በሚያምር ሁኔታ ተገንብቶ በትንሽ ቀን ውስጥ በማለቁ እኛም ወደር የሌለው ደስታ ነው የሚሰማን። እንግዲህ ከኋላ ያሉ ወንድሞቻችን ተስፋ አልነበራቸውም የመማር ማለት ነው። እስከ 8ኛ ክፍል ተምረን ዶክመንት ብቻ ይዘን ከዛ በኋላ ወደ ሌላ ስራ እንገባለን የሚል ግምት ነው የነበራቸው እና በጣም ትልቅ ደስታ ነው የተሰማኝ። የራስ ወጪ በአንድ ወር የሚወጣ መቅረቱ ብቻ እግዚአብሔር የተመሰገነ ይሁን። ላደረጉት ትብብር ቀዳማዊት ዝናሽ ታያቸው ያደረጉት በጣም አድርገን ነው የማመሰግነው።